አቃባ ይልማ ቁልቁሎን ነጋን ስንጋባ ተምጅርቱ ነጋን ክርስቶስ ኢየሱስን ይፈታው። በጌታ በኢየሱስም ሰላም ይላችኋለሁ። የጌታ ሰላም የጌታችን ኢየሱስ ክርስቶስ ሰላም ይብዛላችሁ። ሰላም ለእናንተ ይሁን። ነጋን ስን ይፈታው አዶ ጅርታኒቲ ክርስቶስ ኢየሱስን ከንጃለ ተምተኔ ሞቱማ ዋቅየት ከዋማምተን በክርስቶስ ኢየሱስ የተወደዳችሁ ወደ እግዚአብሔር መንግስት የተጠራችሁ ሁሉ ተባረኩ። እግዚአብሔር መልካም ነው። አራ ዋቀዮ ድቢኒ ኑፍ ከኑ ዋዋቀዮ ምትድባት ወሊን አገውዳን የሮ ገባባ ከሳ ድቢ ዋቀዮ ወሊን በረቹ አንደ በርሲና ገልኒ ዋቀዮ ፈተው ድቢ ጉያ አራ ረት ድባቹ በርባዱ ድቢ ዋቀዮ ዳቹዳ ሰገሊን አራ ረት ድባቹ በርባዱ ኢፋማ ሴረው መዋቁና ቁዳለም ተኮ መሰደት ትባቸውን በርባዳ ዛሬ መናገር የፈለኩበት የእግዚአብሔር ቃል ዘፍጥረት 12 ምዕራፍ 12 1 እስከ 3 ቁጥር 1 እስከ 3 እናየዋለን፣ እንነጋገራለን። እግዚአብሔር መልካም ነው። ግቡ የእግዚአብሔርን ቃል ስሙ። እግዚአብሔር የተወደደበት እግዚአብሔር የሰጠን ጊዜ ውድ የእግዚአብሔር ጊዜ እንጠቀም። እግዚአብሔር ይናገራል፣ እኛ እንስማ። ዋቀዮ ድበታ ዋቀዮ ራን ሞን ያገኛ የሮ ዋቀዮ ከት ጃለት ምፍረተ ምሮ ካናዳ ድቢ ዋቀዮ ወሊን ይርማና የቢፋማ ሰገልች አካሴራ ነን ድቢ ሰገልች መታድሬንሳ አብርሃም ዋመሜ ቢየሳቲ በውሳይ ዋቀዩ ጋፍ ተኮ አብርሃሚን ቢየኬቲ ቢየኬ ኬሳ ለሚኬ ኬሳ ማቲ አባ ኬቲ ኬሳ በይቲ ገረ ቢያ ሲ አርጊሲሱ ደቂ አኒ ሰበ ጉዳ ሲንጎዳ ሲኔብሳ መቃጌስ ነንጉድሳ ኤባስ እንታት ወሪ ሲ ኤብሰን ነኔብስ ወረ ሲ ሰልብሰን ነነባር ቆዳ ቆደ ኬቲ ፊ ቆሞን ብያ ለፋራ ሁንድኑ ሰባቢ ኬቲ ፊ ኔብፎም ጀደ ቆሞን ብያ ለፋራ ሁንድኑ ሰባቢ ኬቲ ፊ ኔብፎም ጀደ ቆሞን ብያ ለፋራ ሁንድኑ ሰባቢ ኬቲ ፊ ኔብፎም ሰገዱ ንታድቤንኮ ቆሞን ብያ ለፋራ ሁንድኑ ሰባቢ ኬቲ ፊ ኔብፎም ሰገዱ ዳጆ በዚህ ቦታ ማለት ነው። ምዕራፍ 12 ዘፍጥረት ምዕራፍ 12 1 እስከ 3 ጌታችን ኢየሱስ ክርስቶስ ከሰማይ እንደመጣ ደግሞ አብርሃም አባታችን እግዚአብሔር እንደነገረ ማለት ነው ሰምቶ ከሀገሩ ከምድሩ ከቤተሰቡ ተለይቶ ለእግዚአብሔር ወደ አሳየው እግዚአብሔር ወደ ላከው ሲሄድ እናየዋለን። ታዛዥ አባታችን አብርሃም ማለት ነው። ታዛዥ ሰው ነበረ። እግዚአብሔር የሚናገረውን ሰምቶ የሚያደርግ ሰው ነበረ። አብርሃም ውጣ ስል እግዚአብሔር እንደተናገረ ወጣ። ቀላል ነገር እንዳይመስላችሁ። ከየት ነው የወጣ ያለ? ከቤተሰብ መካከል ነው የወጣ ያለ። ቤተ ዘመዱን ሁሉ ለቆ ነው የሚወጣ። ቀላል እንዳይመስላችሁ ማለት ነው። ለምን ሲባል እግዚአብሔር ስላለ እግዚአብሔር ስለተናገረ ውጣ ብሎ ስለነገረ ማቲ አባ ኬቲ ኬሳ በይ ለሚ ኬ ኬሳ በይ አዳም በይ ብያ አንቲ ሲ አርጊሲ ሱዳቂ ጀሬትዩ አብርሃም ትርበታ ይችላል። አኒ ሰበ ጉዳ ሲንጎዳጀ ሲኔብሳይ መቃከስ ነው ጉድሳይ ሲኔብሰ ኤባ ብዝን ታጠጥንጀ ዮ ጋፋ ባት ጋፋ ዶን ሲርጉራት ሲኔብሰ መቼ አንተ ስትወጣ መቼ በታዘዝከ ጊዜ ውጣ እንዳልኩ በወጣ ትባረካለህ፣ የበረከት ሰው ትሆናለህ።
ለበረከት ሰበብተኛ ትሆናለህ። በቃ በረከት ባንተ ይመጣል። ምድሪቱ ባንተ ይባረካል። ትውልድ ባንተ ይባረካል። ይሄ ሰው ደግሞ ስንት ሰው ነው? ብቻው እኮ ነው። ቤተሰቡን ጥሎ እኮ ነው የሚሄደው። ልጅ የለው ደግሞ አገሩን፣ ወገኑን፣ ነገዱን ሁሉ ጥሎ ነው የሚሄደው። እግዚአብሔር ወደ አሳየ ቦታ አይቶ ዝም ብሎ የሚሄድ ሰው ነው። ሞኝ ይመስላል። ወዴት ነው የሚሄደው? በዚህ በእርጅና ይባላል። በስተ እርጅና በአገር መቀመጥ ሲገባ፣ በተወለደ በቤተሰብ መካከል መቀመጥ ሲገባ የት ሄዳለ? ሽማግሌ ነው ይላሉ ሰዎች። ደግሞ የሰው አመለካከት እንደዛ ነው እኮ። ይህ ሰውዬ ደግሞ ወዴት ነው የሚሄደው? ምን እየሰራ ነው? ምን ሆኖ ነው ይላሉ ሰዎችም። ግን እግዚአብሔር አብርሃምን ፈለገ፣ ሊለይ ፈለገ። ከወገኑ ከነገዱ ለይቶ እግዚአብሔር ለበረከት ይህንን ሰው ማለት ነው ሰሌጥ አድርጎ ለማውጣት ፈለገ። ማቲ ኬሳ አለሚ ኬሳ አዳምባ ሴትዮ ኤብሴ ብያ ፌባ ሰባ ፌባ ጠሎታ ፌባ ጉቹ ወርባዴ ሰባባ ሳቲኒ ሰባ ኤብሱ ብያ ኤብሱ ወርባዴ ዋቀይ ባይትን ጀረን ተለይ ወደ ሚልክ ወደ አሳየው ሀገር ሂድ። ምን አደረገዋለ? አባርካለ አዳምባይ ደም ማለት ሲጎድ ሲኔብሳ ዶን ሲኤር ጉዳቂ ማሊፍ ሲኔብስ ማሊፍ ኤበጅራ ኤበ ጠሎታ አፍተው ሲኬሰ ጅራ ሲኬሳን ዋጎቹ በርባዴ ስትን ድመቀባትን ጀለችው። እግዚአብሔር ያኔ ማለት ነው ለአብርሃም በአንተ ሊሰራ ፈልጌ ያለው በአንተ ትውልድን ለማባረክ ፈልጌ ያለው ብሎት ነው። ተራ አይደለም፣ የአብርሃም አወጣት ተራ አይደለም። በውምሲ አብርሃም አዳምባውን አብርሃም ማቲሳዲ ቴደሙን አብርሃም አከስማት ይምት ጉረራ ኤበቀባ ከሳ ኤበቀባ አርቀራ ኤበቀባ አብርሃም ሚለሰራ ኤበቶ ጅራ አብርሃም ለፈኒ ደቁ ኤበቶ ጅራ ዶንሲ አገር ሲዝ ደቂ ለፈጂ ሳይላሉ ኤበቶ ጅራ ወንተ አብርሃም አርካን ቀበቱ ኔብፋማ ወንቲ አብርሃም ጃኒላሉ ኔብፋ ቢያንሲ አርግሲዝ ዶንቲ ሲርጉ ደቂ የአብርሃም አይኖች ላይ ምን አለ? በረከት አለ። ወደ አሳየው አገር ትሄዳለህ። ሂድ ወደ አሳየው አገር፣ ወደሚያሳይ አገር ሂድ። አይኑ ላይ ምን አለ ማለት ነው? በረከት አለ። አብርሃም የሚመለከተው የተኛው ቦታ ከተመለከተ ይባረካል። ለምን ሲባል እግዚአብሔር ያሳየውን ስላየ ማለት ነው። በአብርሃም ጆሮ ላይ ምን አለ? በረከት አለ። ለምን ሲባል እግዚአብሔር ሲናገር የሚሰማ ሰው ስለነበረ፣ ታዛዥ ሰው ስለነበረ ውጣ ስል ይወጣ ነበረ፣ ሄድ ስል ይሄድ ነበረ። አይ ትንሽ ምክር ያስፈልገኛል አላለም። አይ ደብየም ጎርሰ ነበርባች ሰማቲ ወጅና ሰውን ቀባ ለሚ ወጅን ድባችሁን ቀባ እንጀን አዳምባ የዋቀ ይወጣ ማሊፍ አዳምባ አብርሃም ዱቢ ዋቀ የከኑ ድርበቴ ኤበጠ ሎታት ሰቄሰ ጅራ ማልታ ሄደማ አብርሃም የሮ ከነ ኬስ የሮንሳ የሮሚቲም ደርገጉማ ከሰሚቲም ኡሙሪንሳ እርገደሜ ወደ ማሊፍ ደም አብርሃም አብርሃሚን ዋሜ ከንፉዴ ደማ ጅሎ እኝዳ ዋቀ ሰላፋ ዋቀ ውሜ አብርሃሚን ጠርቶ ውጣ ያለ ማን ነው? ሰማይን እና ምድር የፈጠረ አምላክ ነው። ስለዚህ አብርሃም ያለ ፍርሃት ይሄድ ነበረ። ለምን ሲባል ወደ አሳየው ሂድ፣ እግዚአብሔር ያሳየው መልካም በረከት ነበር። አንደኛ አብርሃም ራስ ወዳ ሰው አልነበረ። በአንተ ሰበብ ሰዎቹ ይባረካሉ ሲል ለሰው በረከት ይሄዳል። ምን አገባኝ ስለ ሰው በረከት አላለም እኮ አላለም። ራስ ወዳድ እሱ ውስጥ አይገኝም። ራሱን አሳልፎ ለትውልድ የሰጠ ሰው አባት ነበረ፣ ትክክለኛ አባት። ነገስታት በወገቡ ውስጥ እግዚአብሔር ተመለከተ። በአብርሃም ወገብ ውስጥ ማን ነበረ? ነገስታት ነበሩ፣ ትውልድ ነበረ። አሁን የምናየው ሰዎች ሁሉ በአብርሃም ወገብ ውስጥ እግዚአብሔር አይቶ ውጣ አለ።
አብርሃም ከየት ነው የሚወጣ? ከጣዖት ሰፈር ነው የሚወጣ። ቤተሰቦቹ ምንድን ነው? ጣዖት አምላኪዎች ናቸው። እግዚአብሔርን አያውቁም። ከዚህ ነው ተለይ ያለ እግዚአብሔር። ሰፈሩ መንደር ውስጥ በፍጹም መለየት አለበት። ገንዲ አብርሃም ከሰ ጅራት ገንዲ አብርሃም ተላለት ማሊ ማቲን አብርሃም ከሰ ጅራት ማሊ ወቀጠል በማዋቀፈት ዋ ደብራ ዋቀዩን ቤከን አቺ ከሳቲ በይት እንጅራ ዋቀሽ ዮሲት ተለዩ ዮበሬዳ ተእዩ ዮማቲ ግዱ ተእዩ አዳና በይ ሲንቀበጥ ዋቆቹ በርባዳ ጅራ ዋቀሽ ዋቀዩ ማልቆቹ በርባዲ አብርሃምን ቀበቴትዩ ለፈ አባረማ ኤብሱ በርባዲ እግዚአብሔር የሚማረግ ፈለገ አብርሃምን በአብርሃም ተጠቅሞ ማለት ነው። የተረገመው ምድር መባረክ ፈለገ። ሰበ ጉዳን ሲቆዳይ ታላቅስ ባደርጋለሁ አለ። አንድ አብርሃምን ታላቅስ ባደርጋለሁ ይለዋል እግዚአብሔር። ነመ ተቆ አብርሃም ይትንዩ ማልጀራ ነመ ጉዳን ሲቆዳ ጀራት ነመ ባየን ሲቆዳ ጀራት ትራቸው ነመ ባየቱዩ አብርሃም ዱባ ወጨችሁ ለሮ አብርሃም ዴ ሲንንቡ አብርሃም ሲራመድ እርምጃ ሲያደርግ ከአብርሃም ጀርባ ምን አለ? ብዙ ህዝብ አለ። የብዙ ህዝብ ድምጽ አለ። ራስ ወዳድ አባት ቢሆን ኑሮ ከቤተሰብ ከቤተዘመድ አይወጣም ነበረ፣ ከሀገሩ አይወጣም ነበረ። እሱ አንድ ነገር ይመለከታል። እግዚአብሔር እንደተናገረ ማለት ነው በአንተ ህዝብ ትውልድ ይባረከ በአንተ ሰበብ ስለተባለ በእኔ ሰበብ በረከት ይገኝ ብሎ የሚሄድ ሰው ነው። ቆራጥ ሰው ነበረ። ወደ ማቅ አገር እኮ ነው የሚሄደው። ሰው እኮ ኢንፎርሜሽን የኖረበት ሰው የነገረ ዘመዱ ያለበት ሀገር የሆነ መረጃ ሲኖር ነው የሚሄደው። አብርሃም ግን አንድ መረጃ ብቻ አለ፣ የእግዚአብሔር ጥሪ ደረሰ። ድንገት ማለት ነው፣ ድንገት አብርሃም ጆሮ ምን ደረሰ? የእግዚአብሔር ጥሪ ደረሰ። ይሄ ነው መረጃ፣ ሌላ መረጃ የለውም። ከዘመዱ ውስጥ አንድ ያን ነገር አጥንቶ ለአብርሃም ኢንፎርሜሽን ሰጥቶ አይደለም፣ እራሱ እግዚአብሔር ነው የነገረ። እኛ ዛሬ እኮ አናምነውም። አንድ ነገር ተጨባጭ ነገር ካላየንም እኮ አናምነው። አብርሃም ግን ምንም ሳይ ወደሚያሳየው ሂድ፣ ወደማታውቅ አገር እኔ አውቃለሁ ማለት ነው እግዚአብሔር። እግዚአብሔር ካወቅልን ይበቃል። እኛ ማወቅ ምንም አስፈልገው። ከኛ የበለጠ እግዚአብሔር ስለኛ ይጠነቀቃል። ከአንተ የበለጠ እግዚአብሔር ስለአንተ ይጠነቀቃል። ብዙዎቻችን ወደ በረከቶቻችን ለማሄድ እንፈራለን። ፍርሃት አለ። እግራችንን እናነሳ፣ እንደሰማን እንታዘዝም። ወደ በረከቶቻችን እጃችንን እንዘረጋ፣ አይኖቻችን አንስተን ወደ በረከቶቻችን አናየው። ለምን ሲባል እንፈራለን። አብርሃም ግን ይሄ ነገር ሁሉ ከሱ ውስጥ የለም ነበረ። ቤተሰቡን ሳራ በማለት ሚስቱን ይዞ ወዴት ሄደ? ወደ ማቅ አገር ሄደ። ወደ ማቅ አገር አረማናሳ ሳራ ድዋ ፍረቴ ትዩ ገራ ብዬን ቤኔ የሙኒ አዴሙል አፍቀ ወርግና ቶሶላቴ ማሪፍ አብርሃም ዱካ ዋቀየት ጅራ ለኮምሳ ለመረት ማልጀደ አንሰበ ጉዳ አኒ ሰበ ጉዳ ሲንጎዳ ሲኔብሳ መቃኬ ጉዳ ሲንጎዳ አጀ ታላቅ ስ ባደርጋለሁ ስሜን ደግሞ አገናለሁ አለ እግዚአብሔር። ቁጥር ሁለት ላይ ስሜ ገናና ይሆናል አገናዋለሁ። በቃ ለምን ሲባል የእግዚአብሔር በረከት ከሱ ጋር አለ። ምንም ችግር የለም። የትልቅነት የመግነር ነገር ምንም ለአብርሃም የሚያንስ ነገር የለም። ለምን ሲባል እግዚአብሔር ከሱ ጋር ስላለ፣ እግዚአብሔር እንደተናገረ ከሱ ጋር ስላለ ማለት ነው። እዚህ ጋር አብርሃም የት ሊሄድ የሆነ አገር ለመሄድ ፈልጌ ነው ብሎ ሲናገር አይደለም። ድንገት ዋቀዮ ጋፍ ተኮ አብርሃምን ብየኬ ኬሳ ለሚኬ ኬሳ በይቲ ማቲ አባኬ ኬሳ በይ ገረ ይዶን ትስኤር ጉዳቂ የት ሊሄድ ብሎ እግዚአብሔርን አልጠየቀም።
በድንገት ማለት ነው እግዚአብሔር የራሱን አጀንዳ በአብርሃም ሊፈጽም ስለፈለገ እንዲህ አለ፣ ከቤተሰብ ተለይ፣ ከአባቴ ቤት ውጣ፣ ወደሚያሳየው አገር ሂድ። ለምን ሲባል እዛ አይባርካል። በረከት ይዘ እዛ ሰፈር ትሄዳለ፣ በረከት ይዘ እዛ አገር ትሄዳለ አለ እግዚአብሔር። ወገኔ እንቅስቃሴ ውስጥ እግዚአብሔር ካሊክ እግዚአብሔር ከተናገረ በረከት ይዘ ነው የምትጓዘው። ወደ ገባ ሁላ በረከት ይገባል። ካንተ ጋር አንተን የተቀበሉን ካንዴና መጣ ይለዋል። ለምን ሲባል በረከት ይዘ ነው የምትጓዘው። እግዚአብሔር የጠራ ሰው፣ በእግዚአብሔር ትእዛዝ የሚሄድ ሰው፣ ታዞ የሚሄድ ሰው በረከት ይዞ ይሄዳል። የተቀበለች ምድር የተባረከች ናት። ያስተናገደ ሰው የተባረከ ሰው ነው። ለምን ሲባል የበረከት ሰው ነው አብርሃም። አብርሃም ነመ ኤባ ሰባባታ ፊ እዶኒ ደቁቲ ወሪ ሰሲ መተን ሁንድን ኤብፎም ወሪ አብርሃም ይት ነጋ አርግ ሲሰ ነጋ አርገት ድቢ ዋቀየው ከሴደ ጅራ ወረሲ ኤብሰን ነን ኤብሰ ጀደ ወረሲ ሰልፍሰን ሞነነ ባራ ጀደ የሚባርኩን ይባርካለው አለ። ለምን ሲባል የተባረከ ሰው ነውና ማንም ሊረግም አይችለውም። አብርሃም ማለት ነው በረከት ይዞ የሚጓዝ ሰው ስለሆነ ማንም አይረግመውም። እና እግዚአብሔር የሚለው ነው ተናገረ፣ የሚረግሙ ራሱ እግዚአብሔር መልሶ እነሱን እንደሚረግም ተናገረ፣ የሚባርኩን ግን እግዚአብሔር ራሱ እንደሚባርክ ተናገረ። እግዚአብሔር የባረከ ማንም ሊረግም ስለማይችል ማለት ነው። አንድ ጊዜ በላአም የሚባለው በላቅ የሚባል ንጉስ ህዝበ እስራኤል ይረግመው ብሎ በገንዘብ ይገዛዋል። በላአም ደግሞ ሟርተኛ ነው። ስለዚህ ምን አደረገ? ህዝበ እስራኤል ለመረገም ማለት ነው፣ ሊማርትባቸው ማለት ነው፣ በአህያ ላይ ተቀምጦ ይነሳል። ሲሄድ ማለት ነው መንገድ ላይ የእግዚአብሔር መልአክ መንገዱን ዘጋበት። እሱ አይም ግን እሱ የተቀመጠበት አህያ ደግሞ ታያለች። ዝም ብሎ አህያን ይደበድባል። ሂጂ እያለ ይሄ በጣም እግዚአብሔር የባረከን ህዝብ ለመራገም እኮ ነው። በጣም እየፈጠነ ነው። ያዘዘ ማን ነው? የገዛ ማን ነው? በገንዘብ ነው የተገዛ። ያዘዘ ማን ነው? የላከ ማን ነው? ንጉስ ነው። በላቅ የሚባል ሰውዬ የተባረከውን ሰው ሂድና ርገምልኝ ይለዋል። ህዝበ እስራኤል በረከት ስላለ እግዚአብሔር ስለባረከ የምን ነበረ? በቃ መብዛት ነው፣ እነሱ በረከት ነው እነሱ ጋር ያለ። ስለዚህ ርገምኝ አለ። ራሱ አህያ ምንድነው አፋ ወጣ ተናገረች። ሲደበድበው እሱ አይም እኮ ፊት ለፊቷ ያለውን ነገር ነገረች። እግዚአብሔር መልአክ ሰይፍ ይዞ ከፊት ለፊቱ የእግዚአብሔር መልአክ ከፊት ለፊቱ እንደተገተረ አላየም እሱ። ለክፋት ለአመፅ የሚሮጡ ሰዎች ምንም ከፊታቸው ምን እንዳለ አያውቁም፣ አይለዩም። ለአመፅ የሚሯሯጡ ገደል ከፊታቸው እንዳለ አያውቁም፣ ሞት ከፊታቸው እንዳለ አያውቁም። መሮጥ ነው በቃ። ስለዚህ አህያውን ነው የደበደበ የነበረ። ለምንድን ነው እኔ ሁሌ ይታዘዝ አይደለም ወይ? አንድ ቀን እምቢ ብዬ አውቀዋለሁ ወይ? ዛሬ እኮ ከፊት ለፊቴ እኮ የእግዚአብሔር መልአክ ከፊት ለፊቷ እንዳለ ተናገረ። ስለዚህ እግዚአብሔር የባረከውን ህዝብ እንደማይረግም እንደማይቻል፣ በረከቱ ምንድነው? መርገሙን ወደ በረከት እግዚአብሔር ለወጠ። ሄዶ መረገም ሲገባ ሄዶ ምን አደረገ? ህዝቡን እንዲባረክ እግዚአብሔር አደረገ። አፉን ቀየረ ማለት ነው። የሟርተኛውን አፍ ቀየረ፣ የረጋሚውን አፍ ቀየረ። ለምን ሲባል የተባረከውን ህዝብ በረከት ያለ ህዝብ መርገም አይገባው። እግዚአብሔር ታላቅ ነው። ሰባኤ ቢፈማ አባሩ ጀዴትዩ በላቄ ሞቲቺ ቢቴትዩ በላአሚኒ ሰበ እስራኤል ነቂና አባር ኤርጋ ሆሪዳን ቢተመዴ ማጅረ ሞዳ በላ ቶኮፋኒ ሰሙንሳ አፉሪሳ ጅሬንጅሳ ጅሩንሳ ሳንቲባን ቢተሜራ እኒ ለማፋኒ እጅሳ በነማሚት እርገማ ዋቀዮ ፉልድራ ሀሬ እኒ ያበቴ ደሙድረን አበቴ ትዩ ብላባ ፈጥሮ አበታ ጅር እንደም ተደይ
saba e bifama abaru ratan demtu dabartu jere karati chofe sasi abaru de mutarra goftan karati fam e bifamte kristosi yesusi argate itu tijirtu sasi abaru ade mutti waqayyo karati chofa amen sa e baketti karati fudab jere beetti waqayyo karati chofa sanaga getti karati fudab jere ti waqayyo karati chofa sittin pakkati waqayyo lola kanaf dibbate musen gafto waqayyo lola da jeren gota jabaras jere sabasati waqayyo lola la hisbu xaberi waqa kafille fitu malat no yetabarakun hisbe liragam yemattaun xabe min adarrage taqwaqame kafille fitu wodet no mitede wade ayyo kwade zarin alati ante liragam kantenna babarakati ma akalli gaba yalle xabere zare miqawqamal bamahali gabal malat rasuwa ayya malatna afwan kafta tanagrej harrena fanshe banameefti dubbat fuldura kelali mal gise brasi tinaje jamamiti yoman sidi debe kajette afansa sa abarsa baytiyu grei batichiri waqi warri se abaru de man goftana fansani sana yugar mal ti jira beta grei batichira ebisa edan abarsa mali ebisa edan waqayo tajejachu kalani waqayo fatam የጌታ ስም የተባረከ ይሁን ለምን ሲባል እግዚአብሔር ከባረከ እግዚአብሔር ይባረከን ስም ማንንም አይረግመው ስለዚህ ያለ እግዚአብሔር ቁጥር 3 ላይ ሲነብሳ አባርካለሁ ወራስ ሰልብሳኒ ናናባር ወራስ ሰልጥሳን አናባ አብርሃምን የሚረግሙ ሰዎች ምንድነው እግዚአብሔር ምን አደርጋለሁ አለ ይረግማቸዋለሁ አንተን የሚረግሙን ይረግማቸዋለሁ አንተን ያከበሩን እባርካቸዋለሁ አንተን ግን ካላከበሩ ምን ይሆናል አለ ይረግማሉ ይረግማቸዋለሁ አለ እግዚአብሔር ወዴትም የትም በእግዚአብሔር ትእዛዝ ስትንቀሳቀስ ወገኔ እግዚአብሔር ይባርካል እንጂ አይረግም። እንደው አንተን ሊረግም የወጣውን እግዚአብሔር ምን ያደርጋል? መልሶ ይረግመዋል። ለምን ሲባል በረከት ከእግዚአብሔር ነው። እሺ ምንጩ አብርሃም ምንጭ በረከቱን ከየት አገኘ? ከእግዚአብሔር ነበር። ከሰው አይደለም። ከዘር ማንዘሩም አይደለም። ከቤተሰቡም አይደለም። ከአባቱ ቤት አይደለም ሰማይን ከምድርን ከፈጣሪ ከእግዚአብሔር ነው የበረከት ትባረካለ ይባርካለ ብሎ እግዚአብሔር ከአገሩ ከቤተ ዘመዱ ያወጣ የተወለደበት አገር ከነገዱ ተለይቶ ወጣ እግዚአብሔር መልካም ነው ለእግዚአብሔር አለ ደግሞ ማን ይመለ ወረሰ የብሰነ የብሰ ወረሰ ሰልብሰነ ሰልብ ለነባረ ቆሞን ይለፋራው እንድኑ ሰባከ ዲቪ እኔ ብፈም ህዝብ ባንተ ምክንያት ይባረካል ብሎ እግዚአብሔር ለአብርሃም ቃል ሲገባ አብርሃም ታዞ ያንን አገር ለቆ ሲወጣ ለምን ሲባል የእግዚአብሔር ድምጽ በጆሮ ላይ ስላለ በየሰናት እሴ ዶሰናት እሴ አብርሃም ይሰረቀ ለፈዋቀ ይሰጠገር ሲሰረቀ ማልጅና ግቢዋቀ ይቁረሳረጀ ዋንታን ጎድጀ ጎድጅ ትንጀለ ጅራዋቀ ይትዩ የሮም ፍራኔ ጎርሰን በርባረጀኒ የሮፍ ትብራቴ ለፈረኔ ተርሲ አቁሞ ዋቀዮ ኢሳጀጀ ትንከ አብርሃም ብራሳ ከሰማይ ነው እንደማ አጀጀ ሙሳ ከሰጀ ያፍቶ ኮለም ጫቶ ክቻ ሙጫ መነባ የቹብ ጅሩ ሰናቹ ራምጋ ጆሊያ መነባ የት ስከረማ አብርሃም ጆሊያ አብርሃም ምቲ ለከን ለሆቴል ፈረጅራን ጉንዲ እሲያክ ነመጀረ ሙጫ ሰቶ ክቻ ሰና ሞአርሳና ገኒ ጋፈት እንጀለ ለዩ
Hata wal ibrate ajajama nama amantiti nama ajajama nama waqayyon sodatu turejju wanta waqayyot tinjeru nduma nama gochu raf of kenne turejju addi lij malatno ye zare barakati isyaq emibalo malatno በሱ መንገድ በሱ ሰበብ ነው እግዚአብሔር ምድርቱን የባረከና እሱን ሲጠኝ አንድ ልጅ ክልን ሲጠኝ ስለው ራሱ እሺ ብሎ ታዘዞ እሰጣሃለሁ ብሎ ነው የተጓዘ እንጨት ይዞ የሚያርድበትን ሴፍ ቢላ ይዞ ይሄድ ነበር የሚገርም ነው አንድ ልጅ እኮ ነው ታዛዥ እግዚአብሔርን የሚፈራ የሚነሳው ነበር አባታችን አብርሃም ዛሬ ወገኔ ራስ ወዳድነታችን እኛና አጠቃን እንጂ እግዚአብሔር ለአንድ ሰፈር ለአንድ ሀገር አይደለም እኛን የፈለገ እኛ ጎጆ ሰርተን ማለት ነው እኛ የሆነ ነገር ተከልለን ማለት ነው እግዚአብሔር ያለን ነገር አናደርገውም ለምን ሲባል ራስ ወዳድ ስለራ አለብን ለሌላ ግድ ስለሌለኝ አብርሃም እንዲህ አይነት ሰው አልነበረ እንዲህ አይነት ልብ አልነበረ ሌላው በቃ ቢያልቅም ቢኖርም ባይኖርም የኛ ጉዳይ አይደለም አብርሃም ግን እንደዛ አልነበረ ለሌላ ተርፎ የሚኖር ሰው ነበረ ለሌላ በረከት ይዞ የሚሄድ ሰው ነበረ ለሚመጣ ትውልድ በረከት ነበረ ሶስት ለሚመጣ የሚያስብ ሰው ነበረ እግዚአብሔር ይጠቀመኝ ብሎ ለትውልድ በረከት ያደርገኝ ብሎ የወጣ ሰው ነበር እኛ ከራስ ወዳድነታችን የተነሳ ከአንድ ቦታ ወደ አንድ ቦታ እንንቀሳቀስን እሱ ግን ወደ ማቀገር ሄደ እግዚአብሔር ይስራለ ማለት ነው እኛ ግን ዛሬ ማለት ነው ሰፈራችን እንወዳለን የራሳችን ነገር እንወዳለን የሌላ ጉዳይ ግደለኝ እንደው ሲፈልግ ማለት ነው እ መርገም እንጂ በረከት እኮ አይደለም ሌላውን ጨርዘን ራሳችን ተሰራርተን መኖር እንፈልጋለን ሌላው ወልቆ እኛ መኖር ይሄ እኮ በረከት ሳይሆን መርገም ነው አብርሃም ለሌላ ለመኖር ነው ወጣ ቤተሰቡን ጥሎ አገሩን ጥሎ ወደ ሌላ አገር የሚሄደው ለበረከት አደርጋለሁ ብሎ ነው ባንተ ሰበብ ሌላን ይባርካለሁ ብሎ ነው አሁን ዛሬ ብቻ ራስ ወዳድ ማንንም ሰው ለራሱ ነው የሚያዳለ ሌላ ሲሞት ምንም አይሰማም ስሜት የለው በቃ ኢየሱስ ሰው ስላልሆነ ማለት ነው ከጥላቻ የተነሳ ጥላቻ በሰው ውስጥ በጣም በተሰራራበት ጊዜ ዘመን ይሄ ጊዜ ነው በአብርሃም ጊዜ ግን አብርሃም ግን እንዲህ አይነት ልብ አልነበረ ጥሩ አባት ነበረ ለሌላ የሚያስብ አባት ነበረ ለሌላ አገር እንኳን አልፎ ተርፎ ሄዶ ለበረከት እግዚአብሔር ወደ ላከበት ወደ እግዚአብሔር ወደ ሳይበት ዋጋ ከፍሎ የሚሄድ ሰው ነበረ ከቤተሰብ ተለይቶ ከአባቱ ቤት ወጥቶ ከዘር ማዘሩ ተለይቶ ዘሬ ያላለ የኔ ቤተሰብ አላለ ዘመዶቼ ማላለ እኛ ዛሬ እስከሚነካን ነገር ድረስ ምንም አያመኝ የሌላ ነገር አይሰማኝ የሌላ ሰው ምንም ስሜት የለኝ አብርሃም ግን ለሌላ ሰው የኖረበት ሰው ነበር በሱ ሰበብ እግዚአብሔር ሰውን የባረከበት ማን ነው የበረከት መንገድ የሆነ ማን ነው አብርሃም የታዘዘ አባት የእምነት አባት ፈተና አይፈራ እግዚአብሔር ከሱ ጋር ስላለ ደሞ ከባባር ፈተና ነው ስንም ያጋጠመው ብዙ ጊዜ ከቤት ውስጥ የሚነሳ ከውጭ የሚነሳ የሚነሳው ታዛጅ እግዚአብሔር ወግነው የሚሄድ ሰው ሁሌ ይፈተናል ሁሌ ጊዜ በቃ ማንንም ሰው የማይፈተንበት ሰው ይፈተናል ማንንም ሰው የማያጋጠመው እሱን ያጋጠመዋል ሁሉ ጊዜ አብርሃም ቤት አንዳንድ ጊዜ ራሱ ማለት ነው ችግር ይኖራል
ሎጥ ለምሳሌ እሱ ይዞ የወጣ ማለት አንድ ጊዜ የሱና የሎጥ እረኛና የሱ እረኛ ሲጣሉና የዋለ ይሄ ምንድነው? ከቤተሰብ የሚነሳ ጦርነት ይባላል፣ ፈተና ይባላል። ከዛ አይ ወደ ፈለክ የመረጥክ ለኔ ይሆናል የምትለው ወደዛ ሂድ። ምክንያቱም ራስ ወዳድ የሚባል አብርሃም ውስጥ አልነበረኝ። አብርሃም ራእዩን መፈጸም ብቻ ነው ስትሬስ ነበረኝ። የአብርሃም ልብ ሲፈተሽ እግዚአብሔር ሀሳብን እግዚአብሔርን ፈቃድን መስራትና ማድረግ ብቻ ነው እንጂ በረከት ባለበት በረከት ፈላጊ ራስ ወዳድ ሰብሳቢ አልነበረኝ። የበረከት ሰብሳቢ አልነበረኝ። በቃ እኔ ሊኖር ሌላው ይጥፋ አይልኝ። ለሌላ የተረፈ ለሌላ ለመኖር የሚሄድ ሰው ነበር አብርሃም። ስለዚህ የብዙዎች አባት የብዙዋን አባት ሆኔ ማለት ነው። አብርሃም ማለት ራሱ የብዙዋን አባት የብዙዋን አባት። እግዚአብሔር ዛሬም እኮ እንደ አብርሃም ማለት ነው የብዙዋን አባት። እግዚአብሔር ቅሬታ አይጠፋም በዚህ ዘመንም ቢሆን ማለት ነው። የሚነካ ይላሉ ውስጡ እኮ እግዚአብሔር ወደ ነገር ይቆሰቅሰዋል። በቃ አንዳንድ ሰው ማለት ነው የሚያደርገው ነገር አለ ውስጡ እግዚአብሔር የሚያደርገውን ነገር የሚናገረውን ነገር ማድረግ ስል ለሌላ ሰው ግን ጥያቄ ይሆናል። ምን ነካ? ይሄ እኮ ጥያቄ የሆነ ነገር አገኝቶ ነው የጥቅም አርግቶ አገኝቶ ነው ለሰው ብሎ የሚኖር ሰው አለ። ነፍሱን ሰጥቶ ነው እኮ አብርሃም የሚሄደው፣ ወደ ማቅ አገር እኮ ነው የሚሄደው። ሲሄድ እኮ እዛ ጠላቶች እኮ ቢነሱበት እንኳን እኮ እሱ ዘመዶች እኮ የሉም። ጥሎ እኮ ነው ወጣ፣ ትቶ እኮ ነው ወጣ። እግዚአብሔር ግን ከሱ ጋር ነበረ። ዛሬም ወገኔ ለእግዚአብሔር ብሌ ታዜ ለእግዚአብሔር ተለይቴ ከወጣ ለእግዚአብሔር ከአንተ ጋር ይሆናል። አንድ ቅንጣት ነገር አንተ ሊጎዳ አይችልም። ለምን ሲባል እግዚአብሔር ከአንተ ጋር ስላለ። ከሙሴ ጋር እንደሆንኩ እንዲሁም ከአንተ ጋር ይሆናለሁ፣ የሚቋቋም የለም አለ እግዚአብሔር። አንድ ጊዜ ኢያሱን አትፍራ አለ። አብርሃም አባታችን ጋር የነበረ እግዚአብሔር አንተ ከታዘዝክለት ወደ ምልክ ስትሄድለት እግዚአብሔር ካንቺ ጋር ይሆናል። እግዚአብሔር ካንቺ ጋር ይሆናል። ፊት ለፊት በረከት አለ። እግሪህ የረገጠ በረከት አለ። እጅህ የሚነካ በረከት አለ። አይኖችህ የሚያዩ በረከት አለ። አገሮቹ ይባረካሉ። ለምን ሲባል እግዚአብሔር ወደፊት ያለውን ነገር የሚመጣውን የዛሬው ማለት ነው የዛሬ ቀን ያለውን ነገር ነው እግዚአብሔር በአብርሃም ውስጥ የተመለከተ። ዛሬ ፈተና ኪን አትመልከት። የዛሬ ጥሪ ምንም ነገር የሌለ ነገር ባዶ የሆነ ነገር አትመልከት። እግዚአብሔር ነገ ኪን አይቶታል። የሚመጣ አመት ኪን እግዚአብሔር አይቶታል። የሚመጣ ዘመን ኪን እግዚአብሔር አይቶታል። የበረከት ዘመን የበረከት አመት ሊያደርግ እግዚአብሔር አንተን ይዞ ወጥቷል። አትፍራ፣ አትደንግጥ። ሁኔታው አያስፈራራ። ሁኔታን አይተሽ አትፍሪ። እግዚአብሔር ለነገ ነው አንተን የጠራ አንቺን የጠራ። ነገ ከፊት ለፊት ያየ ነገር አይተዋል። የዛሬን ትውልድ እግዚአብሔር አብርሃም ውስጥ ስላየ ውጣ አለ። ወደ ማቃ አገር ሂድ ተለይልኝ አለ። አዳና አባይ ነሞታ ሀራ ነገር ታኒ ምት ይለይ ነሞና ማባ የተከረጀቹ ራም አብርሃም ከሰ ተርገ ድደሳ ከሰ ጅሩ ትራን እንጀርኩን እንዲ ድደ አብርሃም ከሰ አሎተን ወርግን እንዲ ኩን ነከታኒ ጅሩ ጀቹ ኢሰናቲ ፊ አቲ ነገር ረይ ሰነሚ ሂነገረ ኢሰት ነገረ ኤብ ዶከታን ተኮ ሲኬ ሰጅራ እቱ ማጀባዱ ዲ ጭኒነት ዋዴ አብርሃም ጭኒነት የማዴማ ሎሊ መነገ ሳጋይስ ጭኒነት የማዴም ፉድሩ አሳዱላ ኢላለተን አብርሃም ይኒ ዋቀዮ ነው ሲወል ኢላሉዳ ሰገሌ ሳና ገውዳ ሰተገርሲ ዘድዋ ኢላለ ደሙ ኦዱአ ዳግራ ነገፈት ወርሰ ፍራቹ ፈሲፊ አቺነ ደም ኦዱን ነገው ነምኒ ኤበ ኤበ ኤገት ነምኒ ዋቀየ ፉሪያ ደማ ጅሮ ኦዱን ነገው ኦዱ ላፍ ጉረን ቀቦች ነማ ኤብ ቢፈማ ካና ነማ ዋቀዩ ሲ ኤብ ሲራ ኤብ ባፍ ሲ ጎዴ ረጀ ረካና ትዩ ማኑ ማከሳቲ ቆርንት ትካቱ ናኖራ ዲንዲ ሎለት ነው ዋቀዩ ገሩ አብርሃም ይወጅን ቆንዘራ ሲትባየ ተይላልቴ ሐላራ ሲረገው ከነ ላልቴ ወሪከን ላልቴ ዛሬ ያገኘን እንቅፋት ዛሬ የምታየው ነገሮች የምትሰማው ነገር አይተ ከፊት ለፊት ያለን በረከት በፊት ለፊት ያለን ጥሪ
እግዚአብሔር ያለ በንተ ሊሰራ ያለ በአንቺ ሊሰራ ያለውን ነገር እንዳትዘናጋ እንዳትዘናጊ። ለምን ሲባል እግዚአብሔር እንደ ሰው አይደለም። እግዚአብሔር እያንዳንዳችንን ሲጠራ ለበረከት ነው። እሺ፣ ከመርገም ወደ በረከት፣ ከጣዖት ቤት ነው አብርሃምን ያወጣ እግዚአብሔር። ዛሬ በክርስቶስ ኢየሱስ እኛንም ከዓለም አወጥቶናል። እሺ፣ ይሄ እኮ ግልጽ ነገር ነው። ኢየሱስ ክርስቶስ ከድቅድቁ ጨለማ ወደሚደነቅ ብርሃን ነው የጠራ። ዱከለ ልምቲ ኬሳትዩ ገረ ኢፈ ድንቀሲሳትትዩ ኢየሱስ ክርስቶስ ንዋሲ ንዋሚ ዋን ብየ ለፋ ከና ደርቡ ፊ አፉ ፊ ትምቲ አብርሃም ብየ ብራዴ ምቲ አኒቲ ፊ ሲንገሩ ሞትማ ዋቃ ወረገሉ ዳፍ ጀኔ ከራረዴ ማጅሩ ራሺ ዋንቲ ያረን አርጊነ ሁንዲሳ ማምቲ አኮ ማተቆትን ይላል ግረ ደበሬ ደም ቀ እኒ ንዋመ ጀባዳ ጋብተ ኮላ ከሲዴ ዋቀዮቱ ኤርሚያስ ራጅቻ ከና ጀደርበት ኢላ ሰብጭ ገድ ወገሪን ኢሱ እንሳን ገርጋሩ ገሩ ጀባዳ መቃንሳስ ዋቀዩ ጎፍታ መጫ ትጀዴ ህዝብ እስራኤልን አለቅም ያለ በኤርሚያስ ዘመን ማለት ነው። አለቅም ማለ እና ነብዩ እንዲህ ብሎ ተናገረ። ያ ግን አለቅም ብሎ አላለ። ግን እነሱን የሚረዳ እሱ መቃንሳ ዋቀዩ ጎፍታ መጫ የሰራዊት ጌታ እግዚአብሔር ነው። ስሙ የሚረዳቸው እግዚአብሔር ነው። መቃንሳ ስሙ የሰራዊት ጌታ እግዚአብሔር ነው አለ። ስማ የሚረዳ እግዚአብሔር ነው። የሚረዳሽ እግዚአብሔር ነው። ወደ ፊት ለፊት ለመራመድ ወደ እግዚአብሔር ሐሳብ ወደ እግዚአብሔር ፈቃድ በሚንሄድበት ጊዜ እንቅፋቶቹ ይኖራሉ። ምንም ችግር የለም። የእንቅፋቶቹ ነቃይ እግዚአብሔር ከፊታችን ይወጣል። እንደሚባላ እሳት እግዚአብሔር ከፊታችን ይወጣል። እግዚአብሔር እሳት ነው። ለዚህ አይቀ ሲናገር ስማ፣ በፊት የተደረደሩ እግዚአብሔር እንደምን ያቃጥላ መሳይ እንደ ገለባ። ለምን ሲባል እግዚአብሔር ወደምትሄደውን ነገር ቀይሰዋል፣ አሳይተዋል። መሄድ ነው። መሄድ አለብሽ፣ መሄድ አለብኝ። እኛ እኮ እስከ በጉ ከተማ እስከ መንግስት ሰማያት ለመሄድ የጀመርን መንገድ አለን። እሺ፣ አብርሃም ወደዛ ሀገር ከሄደ እኛ ደግሞ ወደ መንግስት ሰማያት ለመሄድ የተነሳን ሰዎች ነን። ዓለም ብዙ ነገር እንቅፋት ታስቀመጣለች፣ ብዙ ፈተና ታናወራለች። እኛስ ግን ጥሪያችን እስከ መንግስት ሰማያት ነው። ኢየሱስ ክርስቶስ ጌታ ነው። እኛን ይዞ የሚሄድ ከፊታችን የወጣ የብርሃን ጌታ ኢየሱስ ክርስቶስ ነው። አንድ ቀን የማይጠፋ ብርሃን በኢየሱስ ክርስቶስ በርቶልናል። ስለዚህ በታማኝነት በትእዛዝ ታዘን ማለት ነው። በእምነት ልክ እንደ አብርሃም ማለት ነው መሄድ አለብን። አብርሃም አንድ ቀን እምቢ የሚባል ነገር ከሱ አይታይም፣ አይሰማም። እሺ ይላል። ሄድ ሲባል እሺ በአንተ ሰዎች ይባረካሉ። እሺ ይባረቁ፣ ችግር የለም ይባረቁ ብሎ የሚሄድ ሰው ነው። ትውልድ እንዲባረክ ይፈልጋል። የበረከት ሰበብ መሆን ነው የሚናፍቀውስ። በቃ በረከት በሱ በኩል እንዲያልፍ ይፈልጋል። ደስ ስለዋል አብርሃም። ለሌላ ተርፎ የሚኖር ሰው ነበር። ብዙ ትውልድ ተሸክሞ ነው የሚጓዘው። አብርሃም ውስጥ ምን አለ? በጣም በረከት አለ፣ ማአት በረከት አለ፣ በወገቡ ውስጥ ነገስታት አለ። እነዚህ ዛሬ የምናይ ትውልድ ማለት ነው አብርሃም ውስጥ ነበሩ ተሸሽጎ። ስማ ወንድሜ፣ በአንተ ውስጥ ብዙ በረከት አለ፣ የተደበቀ የሚቅ በረከት አለ አንተ ውስጥ። ጠላቴ ግን ብዙ ነገር ሊናገር ይችላል። ምን አለ ይላል አንተ ደግሞ ትቀልዳለህ እንዴ ይላል። አልቀለድክም። ኢየሱስ ታማኝ ነው። ክርስቶስ እኛን ሲጠራ ማለት ነው በራሱ ታምኖ ነው እንጂ በእኛ ታምኖ አይደለም። እኛ ሳቅም የለንም። ከዚህ ዓለም ከስራው ከክፋቱ ለመውጣት እኛ ምንም አቅም የለንም። ኢየሱስ ክርስቶስ እቺ ዓለም ሲስቴሟ ማለት ነው በክፋት በአመፅ እንደተሞላች ያውቃታል። ከኔ ከአንቺ ከአንተ የበለጠ ወጥመዶቹ አሉ። ብዙ የሚያጠፉ ነገሮች አሉ። የሰይጣን ሰራተኞች አሉ በዚህ ምድር ላይ ስንመላለስ ማለት ነው። በአብርሃም ዘመን
ለክ ጣላት እንደነበረ እሱን ምዋጉ ጣላቶች ነበር ተሳስቶ ወደ ሰራተኛ ሁሉ እንዲገባ የቤት ሰራተኛ በሱ ቤት ውስጥ የምትኖር ተሳስቶ እንዲስከሚገባ ድረስ ምክር ሁሉ ተቀብለዋል አሳዛኝ ጉዳይ ነው ታላቅ ሰው እኮ ነው ታላቅ ጥሪ ያለ ሰው እኮ ነው እንዴ አይነት ፈተና እኮ ነው የሚያጋጥመው አይገርማችሁ ሱ ብሎ ጥሪ ያለ ደሞ ይባላል ደሞ ወኛ ዘመን ቢሆን ኑሮ ተጠርቻለሁ ብሎ አገሬ ለቄ ነው የሚወጣ ብሎ ሲያወራ አልነበረም ይው አሁን ወደቀ እኮ ይላሉ ሰዎች ደካማን የሚያበረታ የወደቀን የሚያነሳ ጌታ ግን ከአብርሃም ጋር ነበር ዛሬ ወደቀች ወደቀ ብለ የምትመለከተው ታላቅስ ቢሆን ጊዜ ቀን አለ ወደቁ በቃ አለቀልኝ የምትለው ታላቅስ ቢሆን አለ ቀን አለ እኮ የዛሬ ቀን አታውራ የነገ ይበልጣልና በቃ የዓለም ስታንገዳግድ ብዙ ፈተና ስታቀርበው በቃ አላልፍም እኮ እንዲህ እኮ ነው አትበል አንድ ቀን የበጉ ከተማ ብርሃኑ ማይጠፋ ሁሉ ጊዜ በደስታ የምትኖሪበት እኮ ከፊት ይጠብቃል ይጠብቅሻል ኢየሱስ ክርስቶስ ጌታ ለአላፊና ለቀሪ ወገኖቼ ወይ ምንም ነገር ተስፋ አንቆርጥ ኢየሱስ ጌታ ነው ክርስቶስ እኮ ለኔና ለናንተ መስቀል ላይ ሲወጣ እኔና እናንተን ይዞ ነው ወጣ አብርሃም የዛሬን ትውልድ አይቶ አይደለም ሄደው ኢየሱስ ክርስቶስ ደግሞ ምን መሰላችሁ የሚታይለት በመስቀል ላይ በወጣ ጊዜ እኛ በሱ ደም ታጥበን በሱ ነፃ ወጥተን መንግስት ሰማያት እንደምንገባ ስለሚታይለት ነው መከራን የታገሰ ብዙ ህዝብ ማለት ነው ከጨለማ ወጥቶ ወደ ብርሃን እንደሚገቡ ስለሚታይለት ነው ገራቢዎች ግን ወጋሪዎች ግን የሚሰቅሉ ግን የሚሳደቡ ግን ምንም አቁም ነገኪን ማቁ ግን ሊሳደቡ ይችላሉ ነገሽን ማቁ ሰዎች ግን ዛሬ አንተ ላይ ሊፈርዱ ይችላሉ ከዛሬ ይልቅ ነገኪ ይበልጣል ዛሬ ከሚታይ ማለት ነው ማይታይ ከፊት ለፊት ያለ ይበልጣል እግዚአብሔር ምን አለ ሲሙን ራሱ እግዚአብሔር ምንድነው አለ ወደ ሲሙን ራሱ አሳደገ እኮ አብርሃም ብሎ አብርሃም ማለት እኮ የብዙዎች አባት የበረከት ሰው ተሳቆ ነው ስሙ ሶራ የነበረች ሳራ የብዙዎች እናት ምንም የለለች አይገርማችሁ ወይ ጉድ ምንም የሌለ ሰውዬ እኮ ነው እግዚአብሔር ውስጡ ምን ያህል በረከት ያህል ማንን ነው ትውልዱን የዛሬውን ቀን ማለት ነው መቼም እናንተ እኔም አይቴናል ማለት ነው ነምችጉን ሞማልጎቹ ደማ የሮ ከነ ሙሪን ሳሶቄር የሮ ሙሪን ነማ ዱልዶሜ ጀሩት ብዬ ከሰ ለፈጠሏት እኒትታ አኒትዩሞ አዋልቸ በሬዳ አዋላ መጀና አኒትዩ ብዬ ከዲ ሴደማ ነምችጉን ይመራቴ ይወዱ ገረሞን ኮንማ ክሬዚ ራይዱም ስላ ተበረከነታይ አብርሃም ይመይበል አለዴማ ለፈንሲ አገር ሲስበቀና ይበል አለዴማ እጅሳ ይበል አላ ሚልሳ ገረ ይባተዴማ ዋው ሃሌሉያ ሐረሜ ለልዮ ባየቴ ሜ ቦሌሶ ጎበሌቲኮ ገረ ተዴማ ጅሩ እሰበታ መጋላው ልቻተ ዴማ ጅራ ሰይጣን ያብዲያ ኩተቱ ዋን ፈደለና ተ መጋላው ልቻተ ዴማ ጅራ ሁንዱም ቱነፋ ሁንዱም ቱንደር በቃ ራወቴ አፈን ሲንጀል እነራ ሲንዚ አርክሱ እነቺንሲ አርክሱ እነሲንዚ ቦሲሲ አቺንዚ ቦሲሱ እነሲራንዚ ዋስራ ፉዱን ቺራስ ዋስራ ፉዱ ካና ባሲ ባሲ ስራ ጅራ ሲንጀል ቢይ ለፋ ከነ ገስ ጋይሮ ጅራቱ ነይ ባሲ ባሰ ምትሬ ክለንስ አለ ቢታ ተጅራታ የሮ ተቆ ተቆ ቢይ ክለንስ ቢታ ሙስ ገስ ወር ጅራን ጀቱራ ክለንስ አለ ቢታ ማ ዋንታ ፈደ ሳብ ቢታ ማረዩ ገሩ ቢይ ተቆጭ ቢይ ተትገቲን ባብ ኢየሱስ ክርስቶስ ሲባት ተቆጭ ማጋላ ሆልቻ ተገሉፍ ጅራ ጀባጣ አብዲን ኩታዲና ወልን ጅብና አብርሃም ከምብራፍተር ራፌ ጅራቲ ከምብራር ከይፎን ደም እስማ ቢየ ሳቤ ቢየ ሰገሰ ጅሩ ሚቲን እድር ተብራራ ቀይ አጭት ማለንቶ ኮኩ ራወታ ኢዶኒ ጅሩትዩ ኢዶራዋ ቀዮም በከን ከሰምት ኢዶኒ ጅሩ
iddoo tokko waaqayyo gannu dhiisisu barbaada ija jabaannee garaa jabaannee garaa kutannee gara waaqayyo jedhetti adeemuu qabna baqorraa xinnatu maalatu ba'iminaatu maalatu egzaabiyeer wadaasaayyoon maayidaalleetti maqasaa akkasaan bafiisikaan raasu maalatu bafiisikaan raasu egzaabiyeer tanqasaa akkasu liilichilaan naa qoomenyaa wadammiyaasaayyoo agar yedii aleekko bakka yaannee minaallee masalaachu bakka beetu lakkooma huxaati koonu. Aikarmaachum safan lakkooma huxaati beetasab lakkooma huxaati. Abrahaam si edikoo yaa laqqasu samadochi koo linooruu jechiraal masaaf qiddusaa hin naggarin hin jiru. Lamintii edaallee basii sa'aati. Idimeen diyoon waan minaamin hin bibbaal nagar koo hin oraal makinaatum hin danyaawu sa'u minnaa garbisuu alibanyaa zaman maalatnu. Naziin hullu sa'a astanaaggid egzaabiyeer yaalee humicha astanaaggidoo yeedee sa'u na'u Abrahaam. Silasii huneetaan isaan hin malakkatu huneetaan isaan naayi egzaabiyeer yaalee humnagar lamaa diraqi oda haala maalatiin leppine. Waa waaqayyoon hin jedhee waa waaqayyoon nutti dubbate gochuudhaa fi bita keenya mirga keenya duuba keenya ilaaluu hin qabne gara gooftaan nu adeemsisatti adeemu qabna. Sababni isaa waamichi nu ga'ee Iyyasuus Kiristoosiitiin nu ga'e waamichi. Akkuma Abrahaam biyya tokko deemituu hin ta'in nu yarraa. Mootummaa waaqayyootti warra waamamneedha jechuudha. Mootummaa waaqayyootti waamamne amma biyya lafaa kanarra jiraannetti immoo dhalootaaf illee eebba nu godheen kaayee jira waaqayyo. Naannoo nuyi jiraannu iddoo nuyi dhannu illee waaqayyo maal godha beektu Abrahaam duwwaatu hin ta'in siin illee eebbisa. Siin illee abaarsa cabsa. Siinit illee qomoo keerraa abaarsa cabsa. Mana Abrahaam gaafa seene maaltu seene beektus dura abaarsa dura waaqa tolfamaa jira miti waaqayyo maal godha beektu achitti waaqeffamuu mitiyyu mana Abrahaam seene. Maatii Abrahaam keessa seenee waaqeffamuu jalqabe. Warra waaqayyoon takkaayyuu fooliffatanii hin beenne foolii waaqayyoo hin beenne waaqayyo maqaa isaa waammatanii hin beenne giddu galeetii iyyuutii waaqayyo addaan naabbaa isin barbaada jedheen tarii gaayoon isaas waamela waaqayyo. Inni si ijjiin jiru hin caalashii lolama sirra jiru iddootti keessaa dhufte warra waaqa hin beenne keessaa qomoo waaqa hin beenne keessaa maatii waaqa hin beenne keessaa warra dhufte taateetu jirtu isa sanan lola isa kanan lola isa si ijjiin jiru caala. Yesuus Kiristoos gooftaadha. Kaantee gaarii yaallee ibalxaan. Zaabiriin kan maaqi zaree maxxaa. Zaabiriin kan maaqi beetasabka maxxaa. Wayinee beetasaba wuchee koo xaawota malaakii wajjin achoo bakka ayi waaggaanyaal. Kaantee gaarii yaallee ibalxaan ishi baxaam. Yemmi balci geetaa hiisiyaa. Zariin tiyoorsaallee. Xaawota malaakochuun maakal Abrahaam. Inni Abrahaam beekti inni Abrahaam zarmaan gabba maal ta'e egzaabiyeer hin miibbaal gabba duroo xaawot nu mi'a malkuuti bakka inni Abrahaam abbaati mi'a malkuuti mindin noo soo izaa gar maalat noo izaa safar maalat noo xaawota milaak noo bakka. Egzaabiyeer hin miibbaal Abrahaam biloo kan lebbati ka xaawoti beekti si xaawotaan naa yoowaale inni illee yillatila egzaabiyeer hin yaadargawun nagar banyaa yaadargar banyaa zaman maalat. Nda abbaataachi nda Abrahaam lati hundi barakatii zeema wuxaataa leppi batikikkin banyaa sababa sababa barakaa leppati bakka baantee sababa sababa barakaa lokko nu aalee egzaabiyeer hundi barakaa lokko. Silazii ejjuu laayi barakataa illee maalat nu summina kaa ibbaarakaal maalat nu summiyaayyee agar ibbaarakaal maalat nu lamin sibbaan egzaabiyeer Abrahaam gaasila nabbare summina gitiin batraasu ibbaarakaal lamin sibbaan egzaabiyeer. Kan igiruu gaara allee kabiraan girgaar egzaabiyeer allee yemmiin ragamu yemmiin ragamuun ni ragamaa allee mi baarri kun din abaarri kaa allee egzaabiyeer silasii sottootaas gabaa margam saayiwoon baragatu mindinoo baegzaabiyeer xirrii sila waxaa maalatu baayyesuus kiristoos yetaxarraa hisbulluu margam basulaa aayisara bakka allee yemargam masmar magganaanyaa taqortoowwan lamin sibbaal. Tafassame sil babeeta maqina suusii yanabbare yaa maggaarrajaa taqaddate kalaa iskataachi maalata. Wada Yesuus Kiristoos wada middannaq biraan bamaxxaan qan maalataf callamaa tagaffafe waawu dinqe makkaarraa yaala milaaq egzaabiyeer enyaan yexarraa sutaa maanyina. Bakka iradaanaa dakkaamochuun hin miradaa geetaa basufaan waanne. Abrahaam bidakimuun kan tasaasitoo
ወደ ሌላ ወደ ጋር ቢገባው እንኳን እግዚአብሔር ጥሎ አልሄደም እኮ። አይገርማችሁም? የመጣው ስማል ጋር ይሞቆ ቁጭ ብሎ በቃ ምን ይደረግ ብሎ ቃል አልገባም። ኖ አለ እግዚአብሔር የተናገረውን ከይስሐቅ ጋር ነው አለ። ይስሐቅ አለ ገና አዘናጊው የሚያሳስተው እስማኤል ቢመጣ እግዚአብሔር በሱ አልባርክም፣ በሱ አይደለም ቃል ኪዳን የሚፈጸም በሱ አይደለም አለ። አይቻልም አለ እግዚአብሔር፣ አይቻልም አለ እግዚአብሔር። ሰውን ሲጠራ እንዲህ ነው፣ ታማኝ ነው እግዚአብሔር። ስለዚህ ወገኖቼ ዛሬ የምናየውና የምንሰማ ነገር እኛም ማስደንገጥ የለበትም። ለምን ሲባል እና አብርሃም አይነቶቹ በእኛ ዘመን ቢሆን ማለት ነው፣ እኔን ልኑሪ ሌላው ይሞት የሌላው ዘመን ውስጥ እንዲህ አይነት ሰዎች ውስጥ ብንኖርም ችግር የለም። እንደ አብርሃም አይነት አይጠፋም። እሺ፣ አዎ፣ በእኔ ሰበብ ሰዎች ይባረኩ የሚል ሰው አይጠፋም። በቃ የኔ ዘር ይኖር ሌላ ዘር ይለቅ የሚልበት ዘመን ውስጥ ስላለን ቅሬታ እግዚአብሔር አያጣም። ዛሬም አለ ሌላ ይኑር የሚል ለሌላ በረከት ይሆናለሁ የሚል ሰው እኮ አይጠፋም። እግዚአብሔር ቅሬታ አይጠፋም። አሚጎሰጎሰ ከሆነ አፈጅራቱ ጎስ ብራና ድሙ በረጀን ከሰ ገለቲ ጅራሚቲ ዋቀዮ ገሩ ነማ ሁንዱማ ፍዳበቱ ነማ ሁንዱማ ጃለቱ ነማ ሁንዱማ ባደቱ ህነቡም አፍቴ ቀባም ዋቀይ አናቲ ፊዝንቱም ቤግ መሌ ቀባ ዋቀይ ከናብሌ አንሌ አትሌ ኦቦሌሰኮ ፖለቲኮ አካ አብርሃም መቃ ኬኛን ሰበበ ኬኛን ገንድ ኬኛ ብይ ኬኛ አካ ኤብፈሙ ፊ ወራ ኦፍ ቆጴሰን ተውቀም ናይቹ ኢጊ ኢየሱስ ክርስቶስ ጭቡ መስከበቲ ነው ቁሌሰን ቢዋበ ይቀርበቱት የክርስቶስ ደም የተኛውን አጥያት ወፍራም አጥያት አይልም፣ ትልቅ ትንሽ አጥያት አይልም። የክርስቶስ ደም ከመነኛውን መርገም ከማነኛው ችግር ሊፈታ ሊያጸዳ ይችላል። በቃ እግዚአብሔር መልካም ነው እና ሁኔታን አይደ መፍራት የለብንም። ስፍራችንና ቦታችን መልቀቅ የለብንም። አብርሃም ትልልቅ ፈተና በአጋጣሚ ጊዜ ማለት ነው አልሸሸም። ሎጥ እንኳን ይረዳኛል በቃ እንደ ልጄ ይሆናል ብሎ ይዞ ወጣው። እንኳን በሱ በኩል እንኳን ምንድነው ፈተና አጋጥመዋል። በቃ ምረጥና ሂድ ብሎ ተለይቷል። እግዚአብሔር ኖረዋል። አብርሃም በዘመኑ ሁሉ ምንድነው ውስጡ ያለ ማለት ነው ከራሱ ይልቅ ለእግዚአብሔር ቦታ ሰጪ ሰው ነበረ። ሰው ለእግዚአብሔር ቦታ ከሰጠ እግዚአብሔርን ከራሱ የበለጠ ከወደደ ለሌላ ሰው ራሱ ይተርፋል። ለዚህ ነው ለትውልድ በረከት የሆነ ማለት ነው። እንደ አብርሃም እኛም በዚህኛ ዘመን ማለት ነው ታዛዦች እግዚአብሔር ያለውን ነገር ሰምተን ማድረግ እንድንችል እግዚአብሔር ጸጋውን ያብዛልን። አኩም አብርሃም በራ አብርሃም ይቹራ አብርሃም አኩም አጀጀ ምንስ ለ አጀጀ ምኔ ጃለለሳ ፈቄ ከሳራ ወኔ አከደዴ ብኔ አከሰገመቺ ምኑ ቲቪ ዋቀየኑ አግር ከሩ አያነሳኑ ባባይሱ አያነሳስኒ ባባይሱ ኤቢፋማ ዋቀዩ ገመቹ ገኛ አገፈላ እግዚአብሔር ደስታችን ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? የልብ ደስታ ፊት ያበራል። ለጴ ከሳ ገመቹ ይጅራት ፉሊ ንፋጅ ረድብ ዋቀዩታ ኢላን ስልትኒ ለጴ ከኛ ከሰ ክርስቶስ ሰው በጅሩፊ ጋፈ ከሚለ ፉሊ ከኛ ነው ኢፉ ፉለ ከኛ ምለ ሰይጣን ንኔ ከምቲ ዮኑ ገመን ለ ሰይጣን ንኔ ከምቲ ሂናርት ሰይጣን ማሊ ገዱ ከ በርባድ አከት ገራንከ ገደ ፉሊ ከ መጉራቸው በርባድ ሰይጣን እሱማ ትልካንገን ገመዱ ለንጃለቱ ኮልፊቱ ለንጃለቱ ዋን ፍራምቲ ልካንመ ዋቀየ ሲከነ ዘት ኮልፊቱ ለንጃለቱ ሂናራ በቃ ደለንሱ ጉዳት ሳርገት ጋፈት ገመዱ ማነዲነ ከት ገደቱ ገለ ከረቤኩ መስራ ጅራ ከራፍ ጀተ ሙለተን በርባዴ ስሪ ደጉን ገመደ ተዛናኒ ማነዲነ ከት ማልት ገደ ማልት ገለ ጅራ ገደ ገለቹ የኛ ደስታ እኮ ሰይጣኔን ያሳዝነዋል። ብቻ ሌላ ነገር እኮ አይደለም። ፊት ሲበራ እኮ የማይወዱ እኮ አሉ ዴ ይላሉ። ሰው እኮ በዚህ ዘመን ማለት ነው ዴ ምን ነካ የሚባል እኮ ዘመን ውስጥ ገብተናል። የወንድሙ ደስታ የማይወድበት ዘመን እኮ ነው። ወንድሙ ሲስቅ አይወድም፣
ሲደሰት አይወድም። የወንድሙ ትካዜ ያዘን ይወዳል። ይሄ እኮ መርገም ነው። አንዱ ወርቆ ሲሞት ይገመው ደስ ይለዋል። ይሄ እኮ መርገም ነው። እና ኢየሱስ ክርስቶስ ለሁሉም የሚራራ ለሁሉም የሚያዝን ኢየሱስ ክርስቶስን አግኝተናል። ስለዚህ ሌላ የሚራራ ልብ አለ ማለት ነው። እኔ እኛስ ያለ ጳውሎስ ሲናገር የክርስቶስ ልብ አለን አለ። የክርስቶስ ልብ ደግሞ ለሌላ ሌላ ወርቆ እንዲሞት አይፈልግም። ሌላ አልቆ ሚኖር አይፈልግም። የሌላው ህመም የሱ ህመም ይሆናል። የሌላው ሀዘን የሱ ሀዘን ይሆናል። እና ዛሬ እግዚአብሔር እኛን ሲጠራ ለታላቅ በረከት ነው። አብርሃም ብቻም ሳይሆን በጌታ በኢየሱስም ከድቅድቁ ጨለማ ወደሚደነቅ ብርሃን እግዚአብሔር እየጠራን ለታላቅ በረከት ነው። ጌታ በስተው ባርካችሁ ጉያ ብርሃን ጋር ወለገርቴ ነገራ እና ቱራ ዋቀዩ ሲናይብሱ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። እግዚአብሔር በስተው ባርካችሁ። የዛሬው ጊዜ እዚህ ላይ አቆማለሁ። እግዚአብሔር አብርሃም ጋር እንደሆነ ከሁላችን ጋር ከእናንተ ጋር ይሁን። የአብርሃም አምላክ ሁል ጊዜ በበረከቱ ከሁላችን ጋር ከአገራችን ጋር ከህዝባችን ጋር በአሁኑ ሰዓት ማለት ነው፣ በአገሩ ሁኔታ በአገራችን ላይ የሆነ ያለ ሁኔታ ማለት ነው። አሁንም የአብርሃም አምላክ አገራችንን ህዝባችንን ይመልከት። እግዚአብሔር ኃያል ነው፣ እግዚአብሔር አባት ነው። ዛሬም እግዚአብሔር እንደ አብርሃም የሆነ ለሌላ ራሱን አሳልፎ የሚሰጥ ሰውም ቢሆን ማለት ነው። እግዚአብሔር ሰውን አያጣም አለ። በቃ ህዝቤ ይባረክ አገሬ ይባረክ ብሎ ራሱን የሰጠ ሰው አለ። በልባችን ብናቅ ብናምን ብንቀበል እግዚአብሔርን ብናመሰግን እግዚአብሔር ምን ሰጥቶና እንደ አብርሃም የሆነውን ሰው በእኛ ዘመን ማለት ነው በህይወት ሳለን ስለ ሀገራችን እግዚአብሔር መልካም ነገር አሳይቶናል። ያንን መልካም ነገር ደግሞ በእጃችን በአመለካከታችን በአስተሳሰባችን ማበላሸት የለብንም። የጀመረው መልካም ነገር እግዚአብሔር መልካምቱ የእግዚአብሔር እጅ በምድራችን ላይ በሀገራችን ላይ በህዝባችን ላይ እየተንቀሳቀሰ ነው። የእኛንን ሁኔታ የእኛንን ሀሳብ የእኛንን አመለካከት አይቶ ሴጣን እያመሰ ነው እንጂ በፍጹም እግዚአብሔር ሀገራችንን ህዝባችንን ተመልክተዋል፣ ጎበኝተዋል። ምንድነው? ሴጣን የሆነች ቀዳዳ አገኝቶ ነው በአሁኑ ሰዓት ማለት ነው። ምንድነው ቀዳዳው? መከፋፈልን፣ መጠላላትን፣ ለሌላ ጎሳ ግድ እንደሌለን አይቶ ገብቶ እያመሰ ነው። ከዛ ውጪ እግዚአብሔር ሀገራችንን ህዝባችንን አስበዋል። መቼ? አሁን አስበዋል እኮ ገና አይደለም። አሁን አስበዋል። እግዚአብሔር በምድራችን ላይ ወርዶ እየሰራ ነው ያለ። ያቺ ቀዳዳ ግን እርስ በርሳችን መለያየትን ትተን እግዚአብሔር ያለን ነገር ሰምተን ወደፊት እግዚአብሔር የሰጠንን ሰው ጋር መራመድ አስፈላጊ ነው። ይሄ ጊዜና ሰዓት ከኛ ማምለጥ የለበትም፣ ከኛ መውደቅ የለበትም። በእጃችን ይዘን ማለት ነው። ሰዎች ምን ላሉ መሰላችሁ? በተረት ሲናገሩ በእጁ የተያዘ ምንድን ነው እንደ መዳፍ ምንድን ነው ወርቅ ማለት ነው እንደ መዳፍ እንደሚቆጠር ወርቆ እንደሆነ እንደማይጠቅም ግን እኮ ወርቅ ነው በእጅ ላይ ያለ። ከወለቀ ግን ከጠፋ ግን ወይኔ ይባላል። እና እግዚአብሔር የሰጠንን ስጦታችንን በደንብ መያዝ አለብን። ለምን ሲባል የሆነ ጊዜ ሙሴ እነ ኢያሱ ጦርነት ነው ጦር ሜዳ ነው ያሉ። ሙሴ ኦሮር የሚባል ኦሮር እና አሮን ማለት ነው። እነዚህ ሁለቱ ሰዎች ምን ያደርጉ መሰላችሁ? የሙሴን ቀኝ እጁና ግራውን ይይዙ ነበረ። እነ ኢያሱ ደግሞ በጦር ሜዳ ላይ ማለት ነው ድል ያገኙ ነበረ፣ ድል ያደርጉ ነበረ። ለምን ሲባል ሙሴ ወደ እግዚአብሔር እጁን ሲያነሳ ማለት ነው ሲደግም፣ እነሱ ደግሞ በግራ ቀኝ ቆሞ እጁን ይደግፉ ነበረ። እና እግዚአብሔር የሰጠን ሰዎች ጋር ቆመን እጁን መደገፍ አለብን። ካልደገምን ይሄ ካመለጠን የመጨረሻችን ነው። ይሄን ማወቅ አለብን ከዛሬ ማለት ነው። ቀልድ እንዳይመስለን። መቼም እኮ ብዙ ጊዜ ተረት ስለተረን ተረት ይመስለናል። ብዙ ተረቶች ሰምተን ስለመጣን በቃ ተረት ይመስለናል። ይሄ ግን ተረት አይደለም፣ በረከት ነው። ተቀብለን ይሄንን በረከት ደግፈን ከዚህ በረከት ጋር ተስማምተን መኖር አለብን ወገኖቼ። እንጠቀም።
በፍጹም እግዚአብሔር ዛሬም ምድራችንን ህዝባችንን አስበዋል። በቃ የአብርሃም እንደታዘዘ ለህዝቡ ህዝቡ እንዲባረኩ እግዚአብሔርን ድምፅ ሰምቶ እንደወጣ ዛሬም እግዚአብሔርን ድምፅ ሰምቶ ለሀገራችን ሊዋጋ ለሀገራችን ሊቆም የወጣ ሰው አለ። እግዚአብሔር የሰጠን እግዚአብሔር ይህንን ሰው ሰጥቻቸዋለሁ እስካሌ ድረስ እግዚአብሔር የሰጠን መቀበል አለብን፣ መደገፍ አለብን። በቃ ስለዚህ ወገኖቼ እግዚአብሔር ደግሞ ይረዳናል። ሰዋቀይ ኑፍከኔ አኩመ ሙሴ ኦሮሪፊ አሮኒ ቢታም ርገሳ ዳምፓታኒ ተርከሳ ይሮኒ ላፉ ሮኒ አርከሳ ከሰል ቀቡ ለሆነ አርከሳ ግራ ዋቀዩ ተቀጭ ወልቀው ያሱንፋ እዶሎ ላቲሞ ይቸርገቻ ቱራኒ ጀሪ ሮን ነርኪ ሙሴላ ጋዲ ጀዱ ላፉ ሙማርገቻ ቱራኒ አሮኒ ቪዮሮ ክራ ቢታም ርጋ ቀባኒ ተሲ ወልቀባ ቱራን ያሱንፋ ቺቪቲ ሞ ይቸርገቻ ቱራን አራ ሞቲ ዋቀዩ ኑፍ ከነቹዳ ቀባኔ ጀባኔን አበኑታና ወርቄ ነርካ ቀባን ሲቪለ ጀሮ ሮሞ ኖሮ ዱበቱ አራ ኖቲ ፈካቹ ደንዳ ኑርካ ባናኒ isa dhuma isa jalqabaa badiisa keenyaa dha jechuudha. Waa Waaqayyo nuu kenne hin qabannu taana jechuudha. Nutti hin fakkaatu warraaf. Karaa jirruudhaanii, kadhannaadhaanis, waanta ilaalcha jiru hundumaanii, waan garaagaraadhaanii dhaabbachuu qabna jechuudha. Waaqayyoodha dubbiin Waaqayyo yeroo dubbatu hafuuradha. Kanaafi qixa jirrutti hundumti keenya waan gochuun nurra jiraatu, gochuun nurra jira yeroo jennu Waaqayyoon kadhachuutu nurra jiraata. Biyya keenyaaf, Waaqayyo biyya keenyaaf dhaabbatee jira. Waaqayyo biyya keenyaaf lolaa jira. Waaqayyo saba keenyaaf biyya keenyaaf gadi bu'eeraam sirritti hin fakkaate. Namoonni wal nyaachaa kan jiran kana karaa seexanni galee ittiin wal nyaachisaa jiruudha malee Waaqayyo biyya keenya yaadateera, saba keenya yaadateera. Kun nurkaa bahuu hin qabu. Eebbi kun nurkaa bahuu hin qabu. Eebba kana qabachuu qabna. Hammannee eebba kana qabachuu qabna. Sirriitti qabachuu qabna. Abootee keessa galfannee eebba kana qabachuu qabna. Maqaa Waaqayyo waamuu qabna. Maqaa Waaqayyoo kan maqaa gooftaa waammatu hin fayyada sagalee Waaqayyoo biyya keenyaaf saba keenyaaf maqaa Waaqayyoo waamu qabna. Fayyinni yeroo sana hin ta'a. Wal addaan baasuu, waliiruu, du'a nama tokkoodhaa akka dantaatti ilaaluu dhabuu isa akkasii kana Waaqayyoo hin jaallatu jechuudha. Kanaafi jabaachuu qabna. Yeroon kuni yeroo itti jabaachuu qabnu, yeroo itti Waaqayyoon kadhachuufi qabnudha biyya keenyaafi karaa seexan ittiin lixu, karaa cucuqqaaluu nurra jiraatu cucuqqaaluu qabna. Ilaalcha keenya qajeeffachuu qabna. Ilaalchi keenya sirrachuu qaba jechuudha. Qulqullaa'uu qaba jechuudha. Maaliif Waaqayyo biyya keenyaaf gadi bu'ee jira jechuudha. Akkuma biyya Gibsiitti saba Israa'eliin baasuuf jedhee biyya Misiritti gadi bu'ee har'a Waaqayyo biyya keenya irratti saba keenyaaf gadi bu'ee jira. Kana beekutu nurra jira jechuudha. Kun nu darbuu hin qabu. Maqaa Waaqayyoo waammannee waan hundumaa mo'icha arganna. Waaqayyo isin haa eebbisu. Kan akka Waaqayyoo immoo hin jiru. Gooftaan lolaadha. Eebbifamaa. Tabaraku. Zabir bisto warikatu lila kas kan nakena ndras fa salam koyu. Zabir. Sila wundu nagar kebun takin lila rasu yusat. Basilai. Alley chalasa. Ya samai mitu kita batu ita baraki. Uftawa kabla fa ufat. Gargar sa wudda guti. Sagal nuti lupati. Nabrami nebis. Nabrami biya saki sabah. Biya ebat. Sabah ebab gochu jette. Makasa kabatte. Milasa. Gara ebat takade mokote. Iji isaa garatti isa laalchite akka laaltu goote akka laalu goote maqaa Yesuus Kiristoos bara keenya keessatti yeroo keenya keessatti waaqni Abrahaam waaqni koo waaqni nama hundumaa taate arra Yesuus Kiristoos nu erguudhaan waaqa keenya nuuf taate nu gargaaruudhaafi tokko tokko keenya wajjin ta'e. Yaa Abrahaam amlaaki Abrahaamiin wuxaan daalki bageetaaba Yesuus Kiristoos tuuldullu aanteen samtoo taazoo. ወደምት ልክ ወደምታዘው ነገር ሁሉ መታዘዝ እንድትችል በጌታ በኢየሱስ እንድትረዳ ጸልያለሁ። ይህንን ቃል ባርክልኝ፣ ለበረከት ደግሞ አድርግልኝ። መርገም ከምድራችን ላይ ከህዝባችን ላይ ተሰበረ ይሁን። መከፋፈር፣ መለያየት፣ መጠላላት፣ መገዳደል በጌታችን መድኃኒታችን በኢየሱስ የነፍስ ገዳይነት መንፈስ ከምድራችን ላይ የተገረሰሰ ይሁን። ወለጀሱ ወልበለሱ biyya keenyarraa saba keenyarraa kan dugugameyatu gargaarsi addaa gargaarsi guddaan biyya keenya keessatti gadi habu. Mootiin amma biyya keessatti kaaftee jirtu kun harka keen kan gargaarame hafuura keen kan gargaarame haa ta'u gargaarsi si biraa nama kanaafati
inni Abraham duukaa taate nama kana duukaa ta'e. Halleluuya. Kama rootama irredelebeessaatiya. Mindalabaadiyaas yellusifar ayyandama midiraachi laa indaayifatsam kalkileena. Raskiriba aldooniyaas. Yebelzabul asarar raajatiina madooniyaas. Damtachi manaafistoochi nabse gadaayochi. Midiraachininis baachinin lakkoon jiwataan naasaachuwaallen. Raskiriba aldooniyaas. Damtachi manaafistoochi katilki yemmiwotu. የሰውን አስተሳሰብ እና የሰውን አመለካከት የተጠቀሙ የሚሰሩ መናፍስቶች ሚራቶ ላፋሲዲያ የሰማይና ምድር ጌታ እግዚአብሔር እንደሃያል እንደጨካኝ በምድራችን ላይ ሄካማያ ቱላፋቲያ የነፍስ ገዳይን እጅ ለማያ ሳተሮዶኖሞሳኪናማያ ዲላስ የነፍስ ገዳይን አየንዳ ለመቀደድ ክሬማስኮዲያስ በሚድራችን ላይ ጌታ መንፈስ ቅዱስ እንደሃያል እንደጨካኝ እንድትንቀሳቀስ ጸልያለሁ። ክብሬ ይገለጥ። የወደድከን የልብን ፈቃድ የልብን ሐሳብ በሚድራችን ላይ ፈጽም። ክብሩን ግን ጠቅል ራስህ ውሰድ። ወንፈቴ ወንጫለተ በየከኝ ከሰቲ ሰበከኝ ረቲ ወጀት ወጂን ሰይጣናዳ ወጂን ቱከናዳ ወሉስፈር በርባዱ በልዘቡር በርባዱ በየከኝ ረቲ ሰበከኝ ረተከንታኔ ኦርክኔ ረከን ኦርከሚያተ ሞቱማ በየሰና አፍካፍቴ አርከከዲን አፉረከዲን አብርሃም ወጂነከታቴ ሞቱማ ሰና ወጂንቴ ገርገርሰን አርከከዲን ኤግምሰከዲን ዱካቴ ሀርከዲና ጥየዲና ራዴብሲ ኢገ ኢልመከ ኢየሱስን አጉጊቲ ኤኪ ዋኑን ድምቱስ ኡልፍነከዲ ገሩ አታ ገለኒ ፍልፍኒ በራባራን ሲመጣ አሜን እጥፋማ ተባረኩ።